የአራተኛው ዙር በጎነት ለአብሮነት የወጣቶች የበጎ ፈቃድ አገልግሎት ሰልጣኞች የምረቃ መርሃ ግብር በወንደጎነት ካምፓስ ቅጥር ግቢ ውስጥ ተካሂዷል። በጎ ፈቃደኛ ወጣቶች ላለፉት 33 ቀናት የህይወት ክህሎት፣ የአካል ብቃትና የአመለካከት ብስለትን የሚያሳድጉ ስልጠናዎችን ሲከታተሉ መቆየታቸው ተገልጿል። በሰላም ሚኒስትር ዴታና የሚኒስትሩ አማካሪ አቶ ካይዳኪ ገዛሃኝ በምረቃ መርሃ ግብሩ ላይ ባሰሙት ንግግር በጎነት ለአብሮነት ወጣቶች ኢትዮጵያዊ መርሆችና እሴቶችን በማጎልበት ለሰላም ግንባታ የበኩላቸው እንዲያበረክቱ ጠይቀዋል። በአካልና በአእምሮ ብቁ ተወዳዳሪ ወጣቶችን መፍጠር የስልጠና ዋነኛ ዓላማ መሆኑንም ጠቁመው ለተመራቂ በጎ ፈቃደኛ ወጣቶች እንኳን ደስ ያላችሁ መልእክት አስተላልፈዋል። በጎነት ለአብሮነት በሚል መሪ ሀሳብ የጀመረው የወጣቶች በጎ ፍቃድ የማህበረሰብ አገልግሎት መርሃ ግብር ኢትዮጵያዊ እሴቶችና መርሆችን ለወጣቱ ትውልድ በማስተላለፍ በብሔር፣ በጎሳ፣ በሃይማኖት፣ በጾታና በሌሎች ማንነቶች ላይ መሰረት አድርጎ ያለውን መከፋፈልና ጥርጣሬ በማስወገድ የወጣቶችን የአገር እና ሕዝብ ፍቅር ለማሳደግ ከፍተኛ አስተዋጽኦ ያበረክታል። በሐዋሳ ዩኒቨርሲቲ የሪሰርችና ቴክኖሎጂ ሽግግር ምክትል ፕሬዝዳንት ዶክተር ታፈሰ ማቴዎስ በበኩላቸው ሰላም ከምንም ነገር በላይ ያስፈልገናል ብለዋል። የአብሮነት እሴትን ማጎልበት እንደሚገባም ነው በዚሁ ጊዜ ያሳሰቡት። ለእኛ ብቻ ሳይሆን ለጎረቤት አገራትም የሚበቃ በቂ ሀብትና በርካታ እድሎችም አሏት አገራችን ኢትዮጵያ። በመሆኑም ውድ የዛሬ ተመራቂዎች ከጥላቻ ርቃችሁ ፍቅርን፣ ከመለያየት አንድነትን፣ ችግርን ከመተንተን መፍትሄ ማፍለቅን፣ አገሬ ለእኔ ምን አደረገችልኝ ከማለት እኔ ለአገሬ ምን አደረግኩላት የሚሉ ሀሳቦችን ዘወትር በአእምሯችሁ እንዲመላለሱና ለአገራችን ሰላምና ሁለንተናዊ ብልጽግና እጅ ለእጅ ተያይዘን በጋራ እንድንቆም አደራ ማለት ፈልጋለሁ። በጎ ፈቃደኛ ወጣቶች በስልጠናው ያገኙትን እውቀት ተጠቅመው ተግባራዊ ማድረጋቸውም ተመልክቷል። ከዕለት ገቢያቸው ላይ ቆጥበው የአንዲት አቅመ ደካማ እናት ቤት ማደሳቸውም ታውቋል። በዚሁ ጊዜ ሰልጣኞች በሰጡት አስተያየት ከዚህ ያገኙትን እውቀት ተግባራዊ ለማድረግ እንደሚሰሩም ነው የተናገሩት። እኔ መጀመሪያ ተስፋ ቆርጬ ባለሁበት ያው በተቀመጥኩበት አገሬ ለእኔም እንደቆመና ስለ እኔም እንደሚጨነቅ ያሰብኩበት እና ደግሞ ያው ተስፋ ቆርጬ ባለሁበት ሰዓት ዳግም አንሰራርቼ በአዲስ ኃይል ለመስራት ያስቻለኝ የስልጠና ነው ብዬ ነው ማምነው። በማህበረሰቤ ላይ ያለምንም ክፍያ ማህበረሰቤን ማገልገል እንደምችል እና ለሰዎችም ለወጣቶችም ለሀገራቸው ማድረግ ያለባቸውን እንዲያደርጉ የበኩሌን አስተዋጽኦ አድርጋለሁ ብዬ አስባለሁ። የዩኒቨርሲቲ ጓደኞች የኦሮሚያ ክልል ለምሳሌ እዚህ ጋር ከሲዳማ ራሱ 5000 ብር የሰጠኝ ሰው አለ። ከተለያዩ ቦታ ልጆች ነው ሰብስቤ ግሩፕ አዘጋጀውኝና ይህን ብር ሰበሰብኩኝ እና ትልቅ መንገድ ሰርቻለሁ። ከየ አካባቢ የሚጠበቀው ኖርማሊ ዋናው አላማው ማህበረሰቡን ማገዝ ነው። ስለዚህ አካባቢ ላይ በሚሄዱበት ጊዜ ማህበረሰቡ ተቀብሏቸው የሚሰሩ ከማህበረሰቡ ጋር ሆነው አብረው በመሆን የሚሰሩ ስራዎችን ከእነሱ ጋር በመተባበር ነው መስራት ያለባቸው ማለት ነው። በዛሬው ዕለት የተመረቁት 805 በጎ ፈቃደኛ ወጣቶች በሁሉም የሀገራችን ክፍሎች በመሰማራት ለቀጣይ 10 ወራት በበጎ ፈቃድ አገልግሎት ላይ የሚሰማራ መሆኑም ከሰላም ሚኒስቴር ያገኘነው መረጃ ያመለክታል።